ባሳለፍነው ሳምንት መጨረሻ ኢትዮጵያ ካሰናደቻቸው ሁነቶች መካከል ቁልፉን ስፍራ የሚይዘው የኢትዮጵያ ህልውናን በመታደግ ዘንድ ውድ ህይወታቸውን ለገበሩ ከፍተኛ አበርክቶ ለነበራቸው የምንጊዜም የኢትዮጵያ ጀግኖች የመዘከር እውቅናና ሽልማት የመስጠት ጉዳይ ነበር። መንግስት ይህን አስደናቂ ጥረታቸውን ተገንዝቦ ከወታደራዊ ማዕረጎችና ኒሻን በተጨማሪ ለሀገራቸው ውድ ዋጋ ከፈሉና ጉልህ አበርክቶ ላሳዩ ጀግኖች ብቻ የሚሰጠውን የጥቁር አንበሳና የአድዋ የመጨረሻ ከፍተኛ ሜዳሊያ የሚባለውን እንዲሸለሙ አድርጓል። መንግስት እንዲህ አይነት ውሳኔ ላይ ደረሰው ጀግኖቹ የመከላከያ ሰራዊታችን ከሌሎች ኃይሎች ጋር ተቀናጅተው መኮንኖቹ፣ አመራሮቹ፣ አባላቱ በአጠቃላይ የኢትዮጵያን ሉዓላዊነት ሊታደጉ በመቻላቸው ህገ መንግስታዊ ስርዓቱ ተጠናክሮ እንዲቀጥል በማብቃታቸው እንደዚሁም ደግሞ ቀጣይ ሀገሪቷን የሚመጥን የመከላከያ ኃይል እንዲገነቡ ለማበረታታት ሲባል ነው። ይህ የመንግስት ውሳኔ ለሀገር እጅግ ውድ የሆነውን ዋጋ የከፈሉ ዜጎች ሁሌም ሀገር እና ህዝብ ታሪክ ሲያስታውሳቸው እንዲኖር ወደፊትም እንዲህ አይነት ሀገራዊ አበርክቶ ለሚያደርጉ ዜጎች ስርዓትና ግልጽ አሰራሮች የተበጁላቸው መሆኑን አጥኖ አበርክቷቸውን እንዲያጠናክሩ ዜጎችንም ጭምር ለማነቃቃት ያለመ ነው። በተጀመረው ተቋማዊ ሪፎርም የመከላከያ ሰራዊታችን እጅግ በርካታ ተግባራት ቢፈጽምም ካለንበት ጂኦፖለቲካል ውስብስብ የጸጥታ ሁኔታ የተለያዩ ስጋቶች አኳያ ራሱን የማዘመን የማደራጀትና ልቆ ለመገኘት የሚያበቃውን ትግል አጠናክሮ መቀጠል ይኖርበታል። እየተሰነዘሩብን ያሉ ጥቃቶች ከውስጥም ከውጭም ከውስጥ ባንዳዎች ውጪው ተቀናይቶ ገና ልባት ያላገኘና እንቅልፍ የማያስተኛ በመሆኑ ታሪካችንን የህዝባችንን ፍላጎትና የምንመኘውን አይነት ህብረ ብሔራዊ ሉዓላዊ አንድነትን ለመጠበቅ እና የኢትዮጵያን ይዞታ በዓለም አቀፍ ደረጃ ተገቢ ስፍራ እንዲያገኝ ማድረግ የሚያስችል የመከላከያ ኃይል መገንባት ይጠበቅብናል። ሰራዊቱ በሰው ኃይል፣ በቁሳቁስና በቴክኖሎጂ መገንባት ስራው ከዚህ አኳያ ተጠናክሮ መቀጠል አለበት። የኢትዮጵያ መንግስት የተለያዩ ውሳኔዎችን ወስዷል። ከዚህ ውስጥ አንዱ የተወሰኑ እስረኞች ክስ እንዲቋረጥ ነው። ከፖለቲካ ልቀን አልፎ ወደ ማህበረሰቡ እየተንጸባረቁ ያሉ ሀገራዊ ያለመግባባቶች ችግሮችን በሀገራዊ ምክክር ከስረ መሰረታቸው ለመፍታት በመደበኛ ፍትህ ብቻ ሳይሆን በታድሶ የሽግግር ማዕቀፍ ጭምር እልባት መስጠት አስፈላጊ መሆኑን መንግስት አምኖበታል። መንግስት እንደ አንድ ተዋናይ ለአካታች ሀገራዊ ምክክሩ የተመቻቸ ፖለቲካ ሁኔታን መፍጠር ይጠበቅበታል። ለዚህ መከፈል ያለበትን ዋጋ ሁሉ ይከፍላል። መንግስት ዘላቂውን ህዝባዊና ሀገራዊ ጥቅሞችን ከግምት ውስጥ በማስገባት ለሀገራዊ ምክክሩም አካታችነትና ስኬት ሲባል በእስር ላይ የሚገኙ አግባብነት ያላቸው ፖለቲከኞች ህጋዊና ተቋማዊ አሰራርን በጠበቀ አኳኋን መፍታት ጠቃሚ ሆኖ በመገኘቱ የተወሰኑት ክሳቸው እንዲቋረጥ ተደርጓል። የክሱ መቋረጥ ውሳኔ ከሁለት መሰረታዊ ነገሮች የሚነሳ ነው። የመጀመሪያው በኢትዮጵያ ውስጥ የሚስተዋሉ ማህበረ ኢኮኖሚያና ፖለቲካዊ ችግሮችን ከእልህና ከመጠፋፋት ፖለቲካ በራቀ ዘላቂና አስተማማኝ ሰላምን ሊያረጋግጥ በሚችለው በሀገራዊ አካታች ዲሞክራሲያዊ ስርዓት ለመፍታት የሚያስችል የተመቻቸ ፖለቲካዊ ሁኔታ ለመፍጠር ካለመ መነሻ የሚነሳ ነው። ሁለተኛው ጉዳይ ዋስትና ያለው ዲሞክራሲ፣ ጠንካራ ህብረ ብሔራዊ አንድነት ከአደጋ ለመታደግ ብሎ የተወሰደ የፖለቲካ እርምጃ ነው። ከነዚህ ሁለት መሰረታዊ ጉዳዮች የሚነሳ ነው ውሳኔው። የክሱ ማቋረጥ ውሳኔ ከተወሰነባቸው ክሶች የክስ መዝገቦች ከሶስቱ የክስ መዝገቦች ሁለቱ መዝገቦች በአቶ ጀዋር ሲራጅ መሐመድ እና በአቶ እስክንድር ነጋ ስም ያሉ ሲሆን የነዚህ ክሶች መቋረጥ መነሻው ሁለቱ ግለሰቦች በርካታ ተከታይ ያላቸው የፖለቲካ አመራር በመሆናቸው ለሀገራዊ ምክክሩ መድረክ አካታችነትና አሳታፊነት የሚኖረውን ትልቅ
ፋይዳ ታሳቢ በማድረግ የተወሰነ ነው። ሁለተኛው በሶስተኛው ክስ መዝገብ ደግሞ በነ ደብረጽዮን ገብረ ሚካኤል ስም የተካተቱ 6 ግለሰቦች ያሸባሪ ህዋት ቡድን ስራ አስፈጻሚ ያልነበሩ በሌሎችም መንግስታዊ አደረጃጀቶች ከሰሜኑ ጦርነት ጋር ተያይዞ የውሳኔ አካል ያልነበሩ ሆነው ከጤና ችግርና ከእድሜ መግፋት አንጻር ጉዳያቸው ታይቶ ለሰባዊና ለርህራይ ሲባል ከእስር እንዲፈቱ የተደረጉ ናቸው። ከዚህ ውጪ በእነዚህ መዝገቦች ያሉ አክቲቭ ተሳትፎ የነበራቸው በውሳኔም ላይ ሮል የነበራቸው በዚህም የተረጋገጠ መረጃ ያለ በሙሉ ክሳቸው የሚቀጥል ይሆናል ማለት ነው። ውሳኔው ከተወሰነ በኋላ በበርካታ ኢትዮጵያውያን እና ዓለም አቀፍ ተቋማት ዘንድ የተለያዩ አይነት ስሜቶች ሲንጸባረቁ ታዝበናል። ስሜቶቹ ከተለያዩ ነገሮች የሚነሱ ናቸው። እነሱ እንደተጠበቁ ሆነው ግን እነዚህን ውሳኔዎች በምን መርህ መመልከት ነው የሚገባው የሚለው ላይ ነውኔ ትኩረትም አድርገው በዲሞክራሲያዊ ምርጫ ወደ ስልጣን የመጡ የተለያዩ ሀገራት መንግስታት ተመክሮ የሚያሳየን መንግስትና ህዝብ በማህበራዊ ኮንትራክት የሚሰሩ መሆናቸውን ነው። ከነዚህ ሀገራት ተመክሮ የምንማረው ነገር ቢኖር ለህዝብና ለሀገር ጥቅም ሲባል አንዳንድ ጊዜ መንግስታት ውሳኔያቸውን የውሳኔዎቻቸውን መነሻ ካለመንገር ወይም ካለመናገር ይቆጠባሉ። እንዲህ አይነት ጉዳዮች በግብታዊነት የሚነገሩ ከሆነ የሀገርና የህዝቦችን ጥቅም ለመጻረር ምክንያት ይሆናሉ። በሌላ በኩል ደግሞ ቀድሞ መነሻ የውሳኔ መነሻው መነገሩ ፋይዳው ጉልህ የሚሆንበት ሁኔታም አለ። ሀገራት እንዲህ የሚያደርጉት ለህዝብና ለሀገር ጥቅም ሲባል ነው። በዚህ የተነሳ መንግስታት የሚያሳልፏቸው ውሳኔዎች አንዳንድ ጊዜ ህዝብ የሚያጨበጭብላቸው ይሆናል። በሌላ ጊዜ ደግሞ ከፍተኛ ተቃውሞ የሚያስነሳ ይሆናል። የመጨረሻው ውጤቱ ግን በየትኛው መስክዩን በየትኛው የመጨረሻው ውጤቱ ግን የሀገርና የህዝብ ጥቅምን ማረጋገጥ ስለሆነ የመንግስታቱ ውሳኔ የህዝብን እርካታ እንደሚያስገኝ የሀገሮች ታሪክ ያስገነዝበናል። በዲሞክራሲያዊ ምርጫ የህዝብ ውክልናን የተረከበ መንግስት ስላስተላለፈው ውሳኔ ሙሉ ኃላፊነት አለበት። ለኃላፊነቱም ተጠያቂነቱም እሱ ይሆናል። በዚህም ሀገር ይገነባል፣ ብሔራዊና የህዝብ ጥቅሞች ይረጋገጣሉ። ከዚህ አኳያ መንግስት መነሻው ምንም ይሁን ምን የሚያስተላልፋቸው ውሳኔዎችንና እርምጃዎችን ህዝቡ በቅንነት ይመለከቷል። ይሄ የሀገራት ተመክሮ የሚያስገነዝበን ነው። የኢትዮጵያ መንግስት ህገ መንግስቱን መሰረት አድርጎ ባካሄደው ዲሞክራሲያዊ ምርጫ የተመረጠ መንግስት ነው። ይህ ዲሞክራሲያዊ መንግስት የህዝብ ውክልና ያለው ህግና ስርዓትን ተከትሎ የሚሰራ በመላተ ህዝቦቹ ጥቅም በህብረ ብሔራዊ ሉዓላዊነት በህግ የበላይነት የማይደራደር መንግስት ነው። ተግባሮቹም ሆነ የሚወስናቸው ጉዳዮች የሀገርና የህዝብን ዘላቂ ጥቅሞች አስተማማኝ ሰላምና ዋስትና ያለው ዲሞክራሲ እንዲረጋገጡ አበክሮ የሚሰራ መንግስት ነው። መንግስት ካለፉት ልምዶቹ በመነሳት ጠንካራ ተቋማት እየገነባ ይገኛል። ተቋማቱም ነጻ ሆነው ብሔራዊ ጥቅምን ማዕከል በማድረግ ውሳኔያቸውን ያሳለፉ ይገኛሉ። በሌሎች ሀገሮች እየሆነ እንዳለው ሁሉ መንግስት ባለው ማህበራዊ ኮንትራክት ውሳኔዎችን ይወስናል። በዚህ መንገድ የህዝቦችንና የሀገራችንን ጥቅም ያረጋግጣል። ሌሎች እንደሚያደርጉት መነገር ያለበትን ነገር ካለው ጠቀሜታ አኳያ ይናገራል። መነገር ጥቅም በማይኖረው ወቅት ደግሞ ለሀገርና ለህዝብ ጥቅም ሲባል ይቆጠባል። ካለፉት ቁርሾቻችን ንና ያሳለፍናቸው መከራዎች አኳያ በመንግስት ሰሞንኛ ውሳኔ ላይ የተለያዩ ጥርጣሬዎች መነሳታቸው ተገቢ አይደለም ባይባልም ከራሱ ከመንግስቱ ባህሪ ህዝባችን እምነቱን በመንግስት ላይ መጣል ይኖርበታል። መንግስት ጠንካራ ነጻ ተቋማት የገነባ ከመምጣቱ ጋር ታይዞ የትክክለኛ የመንግስት ባህሪን መላበስ አለበት። ባለው ማህበራዊ ኮንትራክት ህዝባዊና ብሔራዊ ጥቅሞችን የሚያረጋግጡ ውሳኔዎች ያለምንም ጫና መወሰን መተግበር አለበት። ለውሳኔዎቹም ሙሉ ኃላፊነት መውሰድ አለበት። ይህ የዲሞክራሲያዊ መንግስት መርህ ነው። የመንግስት የትኞቹንም ውሳኔዎች ቀጣይም የሚኖሩ ውሳኔዎች መታየት ያለባቸው በእነዚህ መርሆችና መርሆች ብቻ ነው። እነዚህ መርሆች እንደተጠበቁ ሆነው በቀጣዩ አካታች ብሔራዊ ውይይቶች ምቹ የፖለቲካ ሁኔታ ለመፍጠር ዘላቂ ሰላምን እንዴት እናሰፍናለን፣ በምን አይነት የፖለቲካ እርምጃዎች መወሰድ አለበት
በሚሉት ጉዳዮች ላይ የፖለቲካ አመራሩ እንደ ፓርቲም እንደ መንግስትም ሰፊ ጊዜ ወስዶ ተወያይቷል። የፖለቲካ አመራሩ ለሀገራዊ አካታች ምክክሩ ምቹ ፖለቲካ ሁኔታ ለመፍጠር ሲባል ከጉዳዩ ጋር ተያያዥነት ያለባቸው የተወሰኑ ስረኞች መቋረጥ እንደሚገባም ተወያይቷል፣ ተከራክሯል፣ መጨረሻም በጋራ ወስኗል። የፖለቲካ አመራሩ ብቻ ሳይሆን በየደረጃው ያለው አካታች አገራዊ መድረኮች ሁኔታ መርሆች እና እነዚህን የመሳሰሉና ይሄ ስኬታማ እንዲሆን በሚወሰዱ የፖለቲካ እርምጃዎች ዙሪያ በየደረጃ ያለው የመንግስት ሰራተኛም ተወያይቷል። የህብረተሰቡ የተለያዩ ክፍሎች ተወያይቷል። ጉዳዩ ያገባናል የሚሉ አካላትም እንዲወያዩ ተደርጓል። ስለዚህ አንዳንዴ ድንገቴ ነው የሚባለው ነገር እነዚህን ነገሮች ካለማስተዋወስ የሚመጡ እንደሆኑም መወሰን ያስፈልጋል። በመጨረሻም ከነዚህ ወገኖች የተገኘውን ግብረ መልስ መሰረት አድርጎ በህግ ስልጣን የተሰጠው አካል ተቋማዊ አሰራሮችና ህጋዊ ሁኔታዎችን ጠብቆ የመጨረሻውን ውሳኔ ሰጥቷል። ስለዚህ ከዚህ አንጻር ህብረተሰቡ ሁኔታዎችን በተረጋጋ ሁኔታ መረዳት ይኖርበታል። ክሱ ቢቋረጥ እነዚህ ግለሰቦች ተመልሰው የተለያየ ጥፋት ሊያጠፉ ይችላሉ፣ ንብረት ሊወድም ይችላል፣ ሀገር ሰላም ላያገኝ ይችላል በሚል በቀናነት ከህብረተሰቡ የሚነሱ ጉዳዮች አሉ። ይሄ በቀናነት የሚነሱ የህብረተሰብ ክፍሎችን አሳብ መንግስትም ይቀበላል። ዋናው ነገር የመጀመሪያው ጉዳይ ክስ አቋረጥኳል እንጂ መንግስት እነዚህ ሰዎች ከተጠረጠሩበት ወንጀል ነፃ ናቸው አላለም። የተቋረጠው ክስ ነው። ከተጠረጠሩበት ወንጀል ግን ነፃ ናቸው ብሎ ማንም አላረጋገጠም። ክሳቸው የተቋረጠላቸው ወገኖችም ካለፈው የጥፋት መንገድ ተምረው የተሻለ ፖለቲካዊና ማህበራዊ አስተዋጽኦ ለማበርከት እንዲችሉ እድል የተሰጣቸው ስለሆነ ምናልባትም ህዝባቸውንም ሀገራቸውንም ይክሳሉ ተብሎ ይጠበቃል። ከግጭትና ከከፋፋይ መንገዶች ይልቅ ለሰላማዊ ፖለቲካ የበኩላቸውን አስተዋጽኦ ያደርጋሉ ተብሎም ይታሰባል። መንግስት ያለፈ ዋጋ አስከፋይና ግጭት ጨማቂ አካሄዶችን በጭራሽ እንዲደገሙ አይፈቅድም። አሁን ያሉ የመንግስት ተቋማትም ይሄንን የሚታገሱ አይደለም። በእነዚህ ጉዳዮች መንግስት ድርድር የሚባለም ነገር የለውም። የህዝብና ሀገርን ጥቅም እያጓደሉ ነው ብሎ ባመነበት በጠረጠረበት ወቅት የትኛውም አካል ላይ እርምጃ ይወስዳል። በዚህ የመንግስት አቋም መሆኑ ህዝቡ እንዲረዳ ያስፈልጋል። እድሉን ያገኙ አካላትም በአግባቡ ከተጠቀሙ ሀገር ይጠቀማል፣ የወከሏቸው የህብረተሰብ ክፍሎችም ይጠቀማሉ። እድላቸውን ካበላሹ ደግሞ የመጀመሪያው ተጎጂና ወከልን ያሉት የህብረተሰብ ክፍል ይሆናል። ስለዚህ ሰከን ብሎ ወደ ሰላማዊ አካታች የውይይት መድረኮች እና ለዚህ ደግሞ አስተዋጽኦ ማድረግ የሚገባቸውን ነገር አስተዋጽኦ ለማበርከት የሚያስችላቸው ስሜት ውስጥ እንዲገቡ ያስፈልጋል ማለት ነው። መንግስት ፍትህና የክስ መሰረዙ በየሚናቸው እንዲታዩም ይፈልጋል። በዚህ ሂደት በእርግጥ በርካታ ዜጎች ተጎድተዋል፣ ሀብትና ንብረት ወድሟል። ይህንን ህመም መንግስት ይገነዘባል፣ ህመሙንም ይጋራል። ህመሙን መሸከም ብቻ ሳይሆን ደግሞ እንዲጠገን ከፍተኛ ርብርብ እያደረገም ይገኛል። እነዚህ ዜጎች ህመማቸው ለሀገራቸው ስሉ የከፈሉት ዋጋ በመሆኑ ሸክማቸውን መንግስትና ህዝብ በጋራ እንሸከምላቸዋለን። የተጎጂ ዜጎች ቁስል በሽግግር ፍትህ መካስ አለበት ብሎ መንግስት ያምናል። ክሳቸው የተቋረጡ ግለሰቦችም የተጎጂዎችን ሸክም የመሸከም ግዴታ አለባቸው። በሀገረ መንግስት ግንባታ ዜጎች ህመማቸውን ተጋርቶ አንዱ ለሌላው መድኃኒት ካልሆነ፣ በመካከላችን መቻቻልና ይቅር መባባል ከሌለ የምንፈልገውን ሀገር መገንባት አንችልም። ስለዚህ የክቡር ጠቅላይ ሚኒስትራችን ባለፈው እንደገለጹት በሀገራችን የተለያዩ አካባቢዎች ላሸነፈ ሽልማት፣ ለተሸነፈ ምህረት መስጠት የተለመደና የታሪካችን ክፋይና ኢትዮጵያ የሚለው ስም ብያኔ አካል ሆኖ የቆየ ነው ብሎ በገለጹት መሰረት ህዝቡ ነገሮችን ከዚህ አኳያና ከዚህ አንጻር ብቻ መመልከት አለበት። ከዘላቂ ሀገራዊ ጥቅም እና ከትልቁ ስዕል አኳያ መመልከት ይኖርበታል። መንግስት የተወሰኑ እስረኞች ክስ እንዲቋረጥና ከእስር ቤት እንዲወጡ ሲያደርግ አፍራሽ አካላት
ህዝብና መንግስትን ለማራራቅ በህዝቦች መካከል ክፍፍልና ጥርጣሬ ለመፍጠር እንደ መልካም አጋጣሚ መጠቀም አለብን በማለት የህዝብ ቁጣ እንዲከሰከስ ለሀገር ለህዝብ አሳቢ መስለውና ማንነታቸውን ደብቆ መልእክት በመቅረጽ በተለያየ መንገድ ያሰራጩ ስለሆነ ከነዚህ ሐሰተኛ መልእክቶች ከነዚህ አደናጋሪ ሁኔታዎች ህዝቡ ራሱን መጠበቅ አለበት። ህዝቡ ሰላሙን ጥቅሙን እና የጋራ ዲሞክራሲ አንድነቱን መጠበቅ ይኖርበታል ማለት ነው። ውሳኔው ያገኘነውን ድል የሚያደበዝዝ ሳይሆን ለዘላቂ ድል ምቹ ሁኔታ የሚፈጥር ነው። የውሳኔን መነሻና ፋይዳ በሰከነ መልኩ ስንፈትሽ ለኢትዮጵያ የሚበጅ ለኢትዮጵያ ዘላቂ ጥቅም መረጋገጥ የሚያግዝ የኢትዮጵያን ጠላቶች የሚቀንስ ባውደ ውጊያ ያገኘነውን ድል በሰላም መድረክ እንድንደግም የሚያድርግ የአባቶቻችንን ታሪክ የሚያስታውስና እኛም የአባቶቻችንን ገድል ዳግም የፈጸምን መሆኑን መገንዘብና ነገሮችን ከዚህ አኳያ ብቻ ማየት ይኖርበታል።